ሰላም ጤና ይስጥልን ተመልካቾቻችን፣ እንደምናላችሁ። ይህ በናሁ ቴሌቪዥን ብቻ የሚተላለፍላችሁ ነጻ ውይይት ነው። ነጻ ውይይት የተለያዩ ወቅታዊ አጀንዳዎችን ይዞ ከባለድርሻ አካላት ጋር ውይይት የምናደርግበት ዝግጅት ነው። በዚህ ዝግጅታችን የፖለቲካ የኢኮኖሚ ጉዳዮች ተነስተው ውይይት እናደርግባቸዋለን። ዛሬ ደግሞ እንግዶችን ይዤላችሁ ቀርብ ያለው የዛሬ እንግዶቼ ባለፈው በባህር ዳር ላይ በተፈጸመው ግድያ ብዙ ሰዎች ተጠርጥረው ወደ እስር ቤት መሄዳቸው የሚታወስ ሲሆን ከተጠርጥረው ወደ እስር ቤት ከሄዱ ሰዎች መካከል የባልደራስ የአዲስ አበባ የባልደራስ ምክር ቤት አባላት ይገኙበታል። እነሱ ደግሞ ሰሞኑን ከእስር ቤት መፈታታቸውም በዜና ተከታትላችሁታል። ስለዚህ ከእስር ቤት ከወጡ በኋላ ዛሬ ለመጀመሪያ ጊዜ ለእኛ ኢንተርቪው ሊሰጡን እዚህ ተገኝተዋል። የባልደራስ ምክር ቤት አባላት ስንታየሁ ቸኮልና ኤልያስ ገብሩ አብረውኝ ይገኛሉ። እንግዲህ በእነሱ ጉዳይ ባለፈው እስክንድርን እዚህ ጠርቼው ስናወያየው ስለ ፖለቲካ እስረኞች ያወራን ነበርና አሁን ለውጥ ከመጣ በኋላ በሙሉ የፖለቲካ እስረኞች ተፈተዋል፣ በሰው አስተሳሰቡ አይታሰርም ስል አይ የኛ አባላት የታሰሩት በፖለቲካ አስተሳሰባቸው ነው እንጂ ወንጀል ሰርተው አይደለም የሚል መከራከሪያ አንስቶ ነበር። እናንተ ደግሞ አሁን ከእስር ተፈታችኋልና በምን ሁኔታ ነው የተፈታችሁት? የታሰራችሁትስ በእርግጥስ እንደተባለው በፖለቲካ የፖለቲካ እስረኞች ናችሁ ወይ? ከማን ጀመር? ስንታየሁ፣ እውነት ነው። በዋናነት እኛ በዚህ በፖለቲካ አክቲቪቲ ውስጥ ነው ያለ ነው። ሁላችንም የጠየቅነው ጥያቄ የፖለቲካ ጥያቄ ነው። ይህ ማለት ግን የፖለቲካ አመራሩ የፖለቲካ ውሳኔ የሚሰጠው እንጂ እኛ ራሳችን የፖለቲካ አመራር ሆነንም የስልጣን ሜዳ ውስጥም የውድድር ሜዳ ውስጥም አንገባም። ህዝቡን እናነቃለን ነው በዋናነት እንደምታውቀው፣ ቅድም አንተም እንደጠቀስከው መጋቢት አንድ ቀን የአዲስ አበባ ነዋሪ በባልደራስ የመሰብሰቢያ አዳራሽ ላይ ከፍተኛ ቁጥር ያለው ህዝብ፣ መንግስትም 10,000 ሰው አካባቢ ወጥቷል ብሎ ባመነው በጣም ብዙ ህዝብ ውክልና ሰጥቶናል። ይሄንን ዝግጅት ለምትመሩ ሰዎች ይሄ ጥያቄ አለኝ ብሎ 4 መሰረታዊ ጥያቄ ሰጥቶናል። አሁን ምንድነው ወደ ባልደራስ ምክር ቤቱ እሱ ወደ በኋላ እንሄዳለን። ምክንያቱም አጠያያቂም ስለሆነ እስካሁንም ህጋዊ ሰውነት ወደ ማግኘት አልሄደም። ነገር ግን እናንተ የታሰራችሁት በፖለቲካ አስተሳሰባችሁ ነው ወይስ ወንጀል ፈጸማችሁ ተብሎ ተጠርጥራችሁ ነው የታሰራችሁት? ይህንን ከዛ ብንነሳል ይሻላል ብዬ ነው፣ ግልጽ እንዲሆንልህ ብዬ ነው። የፖለቲካ አመራሩ የወሰደብን የፖለቲካ ሴራ እንደሆነ በግልጽ የሚያሳይ ነው። ስንነሳ አነሳሳችን ራሱ ጥያቄ አለን ብለን ስንነሳ ይህን ጥያቄ ለማጨናገፍ በርካታ መሰናክሎችን አልፈናል። ወደ ህዝብ ውስጥ እንዳንገባ የሚወክላቸው ሰው የለም፣ ማንም አልወከላቸውም። አዲስ አበባ ሰው መንግስት እንኳን ባመነው 10,000 ሰው ውክልና ሰጥተናል ካለን በዛ ውክልና መሰረት ህጋዊና ሰላማዊ በሆነ መንገድ እንንቀሳቀሳለን፣ ህዝባችን እናነቃለን። ጥያቄውን ደግሞ ለሚመለከተው አካል አሳውቀን ነበር። የሆነ ሆኖ ግን በሄድንበት ቦታ እንቅፋት ነው የገጠመ። ከዛ በኋላ ወደ ህዝብ ውስጥ ገብተን እንቅስቃሴያችን እንዳናከናውን ሆነናል። የክፍለ ከተማ አመራሮች እንዳንመርጥ፣ አዳራሽ በመከልከል መግለጫ እንዳንሰጥ፣ የተለያዩ የመንግስት ታጣቂዎች ሁሉ መጥተው ፖሊሶች መጥተው ማስቆም መከልከል ከላይ ነው የታዘዝ ነው እስከ ማለት ይሄ አደባባይ ላይ በማስረጃ የሚታይ ነው። እና ፖለቲካ ጫና ነበረው ስንነሳ ጀምሮ ማለት ነው፣ ከመታሰራችን በፊት ጀምሮ። ይሄ ደግሞ በአደባባይ ጠቅላይ ሚኒስትሩም ግልጽ ጦርነት እናውጅባቸዋለን ተብለናል። እኛ ፍጹም ሰላማዊ እስከሆንን ድረስ ግን ትልቁ ኃይላችን ከምንም በላይ እግዚአብሔርን ተማምነን ወደዚህ የገባ ነው፣ እውነትን ይዘን ነው፣ ፍትሐዊነትን እኩልነትን አንግበን እስከተነሳን ድረስ የትኛውም አካል እኛ ላይ ግልጽ ጦርነት ቢያውጅብንም ሂሳብ የምናወራደው ከህዝባችን ነው እና ህዝባችን ተማምነን ወደዚህ እንቅስቃሴ ውስጥ የገባ ነው እና ይሄ እንቅስቃሴ እያደገ ሲመጣና ህዝቡ የኔ ነው እያለ እየተቀበለው ሲመጣ በአደባባይ ከፍተኛ የሆነ ዛቻ ነው የተያዘብን። ዛቻውን አልፈን ስናበቃ ነው ቅድም እንደጠቀስከው ወደ ባህር ዳር ከአዲስ አበባን በላይ በተለይ አዋሳ ላይ ድሬዳዋ ላይ ከፍተኛ እንቅስቃሴ አድርገን ነበር እዛ ለመሄድ። እዛ ስላልቻልን በደህንነታችን ምክንያት ወደ ባህር ዳር ነው የመጀመሪያ ጉዞ ያደረግነው። እዛ ከሄድን በኋላ የተከሰተው ክስተት እኛም እንግዳ ሆኖብናል። ከዛ በኋላ ነው እንግዲህ እኛን የፖለቲካ አመራሩ በሽብርና በመፈንቅለ መንግስት የከፍተኛ አመራሮችን ግድያ ተብለን ስንመጣ ከሁኔታው ጋር በፍጹም የማንገናኝ ሰዎች፣ በዚህ ሂደት ውስጥም ስብዕናችን የማይፈቅድን ሰዎች ተለቃቅመን ወደ እስር ቤት ስንገባ
ከመነሻው ጀምሮ ከኛ ላይ ሲጣልብን የነበረው የፖለቲካ ጥያቄ ነው። የፖለቲካ አመራሩ የሚሰጠን ጫና ነበረው። ያ ጫና ነው ወደ እስር ቤትም የከተተና ትክክል ነው። የፖለቲካ እስረኞች ነን የሚለው ምናልባት ለኔ ውሃ ያነሳል። አዎ፣ ምናልባት እንግዲህ ወደ ባህር ዳር ከመሄዳችሁ ጋር በተያያዘ ለምሳሌ እናንተ ስያሜያችሁም ራሱ የአዲስ አበባ ባለአደራ ምክር ቤት ነው የሚባለው አይደለም? እና የእናንተ ተልእኮና የእናንተ አላማ አዲስ አበባ ላይ ሆኖ ሳለ እዛ ቦታ ላይ መሄዳችሁና አጋጣሚው ደግሞ ከዚህ ጋር መገጣጠሙ በምን ልታስረዱት ትችላላችሁ? ግን የመጀመሪያውን ጥያቄ በመልስ ደስ ይለኝ ነበር። እስሩ ስለ ለውጥም አንስተ ነበርና እስሩም ፖለቲካዊ ነው ወይ ብለ ነበር። ሰዎች ሀሳባቸውን ከኔ ጋር የሚያዝ ነገር ስላለ ነው ይህን ጥያቄ ለመልስ ያልኩት። ምክንያቱም አዎ እስሩ ምንም መቶ መቶ ፖለቲካዊ ነው ብዬ ነው የማስበው። ያው ለውጥ መጥቷል ተብሎ 2010 ላይ በጥሩ ጎኑ ከተገለጹ ነገሮች አንዱ በህወሓት ኢህአዴግ ጊዜ የታሰሩ የህሊና እስረኞች በፖለቲካ አመለካከታቸው በፖለቲከኛም ሆነው ጋዜጠኛም ሆነው ዜጎችም ከገዢው ኃይል የተለየ ሀሳብ ያቀነቀኑ ሰዎች በጸረ ሽብር አዋጁ ተጠርጥረው ተይዘው ረጅም ዓመትም ሲፈረድባቸው ነበር፣ እድሜ ልክ ድረስም ነበርና እነዚህ ከዛ እስር ቤት መውጣታቸው ነው በበጎ ጎን የተያየው ማለት ነው። እና ይሄንንም ለውጥ ያመጣው እውነት ለመናገር ህዝብ በሀገር ውስጥም ከሀገር ውጭም ለአመታት በከፈለው ዋጋ ነው ለውጥ የመጣው። እና አብዛኛው የህሊና እስረኛም የፖለቲከኛ እስረኛም የተፈታው አቶ ኃይለማርያም ደሳለኝ ስልጣን ላይ በነበሩበት ሰዓት ነው። አዎ ሚዲያዎችም ብዙ ጊዜ ሲሳሳቱ መለከታለሁ። ዶክተር አብይ ስልጣን ከያዙ በኋላ እስረኛ እንደተፈታሩ የሚገለጽ ነገር አለ። ይህ ስህተት ነው። አብዛኛው እስረኛ የፖለቲካ እስረኛ የተፈታው አቶ ኃይለማርያም ስልጣን ላይ በነበሩበት ጊዜ ነው። በነገራችን ላይ እናንተ ሁለታችሁም በስር ላይ ነበራችሁ? አዎ፣ ያን ጊዜ ከተፈቱት መካከል ናችሁ። እውነትና አንድ ይሄ መሳከልም ያለበት ሁኔታ ነው። እና አሁን ወደ እኛ ስረን ስታመጣው ለምሳሌ እኔ ፍርድ ቤት ቀርቤ ያው ሰኔ 15 ላይ ባህር ዳርና አዲስ አበባ ላይ በተፈጸመው መፈንቅለ መንግስትና ሽብር ብሎ እንግዲህ ስልጣን ያዘው ኃይል በተናገረው ንግር ነው እንግዲህ እኛ ያሳሰር ነው ተጠርጥረን ማለት ነው። እና ፍርድ ቤት ሲቀርብ የነበረው አንዱ ምንድን ነው ጋዜጠኝነትን መሰረት አድርጎ ሰኔ 15 ባህር ዳርና አዲስ አበባ ላይ የተደረገውን የሽብር ድርጊት ያቀነባበረው መንግስት ነው፣ ዶክተር አብይም እጃቸው አለበት ብሎ በስልክ አውርቷል፣ ማህበራዊ ሚዲያ ላይም ጽሁፎ አጋርቷል የሚል ነገር ነው የቀረበው። ና ፍርድ ቤት መርማሪ ፖሊስ መጨረሻ ላይ ያመነው ነው። 4/28 ነበር የተቀጠረብን ማለት ነው። መጀመሪያው ጠበቆቻችንም ጠንካራ ስለነበሩ ጠበቃ ተማ አባቡልጉና ሄኖክ አክሊሉ ስፔሲፊካሊ ደንበኛችን ላይ ምን ምን ነገር ነው ያገኛችሁት ተብሎ እነሱ በጥቅል ነው የሚናገሩት። በጥቅል ሲናገሩ ደግሞ ያመቻችኋል፣ ያው 28 ቀን ለማስቀጠር ስለሆነ ማለት ነው። መጀመሪያ ተልኮ ተቀብሎ የሚል ነገር አቀረቡ። በቀጣይ ላይ ገና የፎረንሲክ ምርመራ እያስመረመርን ነው የሚል ምላሽ ነበር የሰጡት። ሶስተኛው ላይ ነው ስለ ዶክተር አብይ ስለ እሳቸው ጥሩ ያልሆነ ንግግር በስልክ ሲናገር ነበር ብሎ ተናገሩ። አራተኛው ላይ የመጨረሻው ላይ በግልጽ ወደ ማመን የመጡት የጋዜጠኝነትን ሙያውን መሰረት አድርጎ ሰኔ 15ን የተፈጸመውን ድርጊት ያቀነባበሩት መንግስት ነው፣ ዶክተር አብይም እጁ አለበት ብሎ ነው። እና እኔ እንዳውም ዳኛው ሁለት ጠበቆች ስለተናገሩ ነው እንጂ የመናገር እድል እንዲሰጡኝ ጠይቂያቸው ነበር። የዛን ቀን በጣም ደስ ብሎኝ ነበር። ከዛ ቀደም ፍርድ ቤት ሲሄድ በጣም እያስጠላኝ ከሚሄድበት ቦታ አንዱ ፍርድ ቤት ነው። ትክክለኛ ፍትህ አገኛለሁ ብያለሁ። ፍርድ ቤት ሄድ የግድ መርሃ ግብሩ ስለሚጠይቅ ነው ወደ ፍርድ ቤት እናመራ የነበረው ማለት ና ከዚህ ቀደም ሰዎች ከጋዜጠኝነት ሙያ ጋር በተገናኘ አይደለም ያሰርናቸው ነበር ይል የነበረው የህወሓት ኢህአዴግ ማለት ነው። አሁን ግን እኔ መርማሪው አውቆ ሚሆን ሳያቅ ነው ከሙያ ጋር እያያዘው ማለት ነው። እኔም ስል የነበረው ይሄንን ነው። ሙያዬን መሰረት አድርጌ መንግስት ላይ ምክንያታዊ ትችት በማቅረቤ ነው ተያዝኩኝ ብዬ መጀመሪያ ስናገር ይሄንን አልተቀበሉም ነበር። መጨረሻ ላይ ግን እነሱም ወደ ማመን የመጡት ማለት ነው። ስለዚህ ዛሬም ዜጎች ሀሳባቸውን በነጻነት በመግለጻቸው በማራመዳቸው እንደሚታሰሩ ሽብር እንደሆነም የእኛ እስር አንድ ጥሩ ማሳያ ነው ብዬ ነው ማሳየው። ና ትላንት ተመጣ የተባለው ለውጥ አሁንም ምንድን ለውጥ አለ የምትለው ነገር የሚቀለብስ ድርጊት ለመኖሩ ነው ማሳያ የነበረው። እና ማንም የፈለገውን ሀሳብ በማራመዱ እንደማይጠየቅ ነበር ዶክተር አብይም ሲናገሩ የነበረው። ይሄ ግን ፒውርሊ ውሸት መሆኑ ነው በተግባር ያየ ነው። እኔ ሀሳቤን በነጻነት በማራመዴ መንግስትን በምክንያት በመተቸቴ እሳቸውንም ጭምር በምክንያት በመተቸቴ ነው ለእስር ተዳረግኩ ብዬ ማምነው ማለት ነው። ስለዚህ ሰዎች
ሐሳባቸውን በነጻነት በማራመዳቸው ዛሬም እስር ቤት እንደሚገቡ ጥሩ ማሳያ ነው። ጋይጠኝነት ወንጀል አይደለም፣ ሽብር አይደለም። አሁንም ግን ለውጥ መጥቷል በሚባልበት ጊዜም ጋይጠኝነት ወንጀልም ሽብርም መሆኑን በደንብ አይቼበት የወጣሁበት እስር ነው። እንግዲህ ያው ቅድም እንዳልኩት ለምሳሌ አሁን ወደ እንትኑ ንምታና መጀመሪያ ስትያዙ የተያዛችሁት ያው ባህር ዳር ላይ ሄዳችሁ ነው። ከባህር ዳር በኋላ ነው የተያዛችሁት። መጣችሁ ግን አዲስ አበባ ነው የታሰራችሁት። እና ይሄ ነገር መገጣጠሙ አጋጣሚ ነው ወይስ ምንድን ነው? እስቲ እዛ ስትደርሱ አንደኛ የአዲስ አበባ ምክር ቤት ሆናችሁ ባህር ዳር መሄዳችሁ፣ ሁለተኛ ደግሞ እዛ ስትደርሱ የመፈንቅለ መንግስት የተባለው ሙከራ መደረጉና ወይም ደግሞ ሰዎች መገደላቸው ይሄ ከዚህ ጋር እንዴት ሊገጣጠም ይቻላል? አጋጣሚ ነው። ምክንያቱም ከባላደራው ምንድን ነው መጋቢት አንድ ቀን በባልደራስ አዳራሽ ተሰብስቦ በግልጽ ነው አራት ነጥቦችን አስቀምጦ በድብቅም የምንሰራውም ስራም ደግሞ የለም። ሁሉንም ነገር እንዳውም የባላደራው እንቅስቃሴ ከሁሉም እስከዛሬ ይደረጉ ከነበሩ ነገሮች ለየት የሚያደርገው አይደለም ያደረገው ሊያደርግ ያሰበውን ቀድሞ ነው የሚናገረው። ቀድሞ ሚዲያ ጠርቶ ቀድሞ ምንድን ነው መግለጫ ወጥቶ ምን ሊደረግ እንዳሰበ ቀድሞ እየተናገረ ነው የሚሄደው። ጋዜጠኛ እስክንድር ነጋ ከከንቲባ ታከለ ኡማ ቢሮ እንኳን ሄዶ ሲገናኙ ስብሰባ ለማድረግ ተከልክለን ነበር። እዛ ሄዶ ተገናኝቶ ሁለቱም አውርተው ነበረ። በግልጽ ነው እኛ እንቅስቃሴያችን፣ እናንተም የምናደርገውን ነገር መታችሁ እንድታየው በግልጽ ነው የምናደርገው። ግን ባፈናችሁት ቁጥር ግን ሰዎች ምንድን ነው ወደ ተደበቀ ነገር እንዲሄዱ የማስገደድ አቅም አለው ብሎ ገልጾት ነበር። እንደዛም ሆኖ የተደበቀ እንቅስቃሴም አላደረግንም እና እያንዳንዱ የምናደርገው ነገሮች እየተገለጹ ነበር ይሄዱ የነበረው እና የባህር ዳር የተለየ ነገር ሆኖ አይደለም። ከዚህ ቀደም ድሬዳዋ ላይ የነበሩ ወጣቶች ሰብስበው የባላድራ አመራሮችን ጋብዘው ነበር። ሁለቴ ተሞክሮ ፌል አደረገ። ሀረርም እንዲህ ጥሪ መጣ። እኛን ጥሩ ብለናቸው ሳይሆን ከዛ ነው ጥሪ የመጣው። ቀድሞ ድሬዳዋ ነበር፣ ቀጥሎ ሀረር ነበረ፣ ቀጥሎ ደግሞ አርባ ምንጭም ተሞክሮ ነበር። ለባላደራው ግብዣ ተደርጎለት እንቅስቃሴ እዛ እንድታደርጉ ነው የተጠራችሁት? አጠርተው ምንም ለመወያየት ነው። የባላደራው እንቅስቃሴ ከአዲስ አበባን መሰረት ያደረገ እንቅስቃሴ ነው። ይሄ ምንም በግልጽ የተናገርነው ነገር ነው። አቋሙም አላማውም በፊት ለፊት አገርም ህዝብ የሚያውቀው እንቅስቃሴ ነው ያደረገው። በዛ ጉዳይ ላይ ስለ አዲስ አበባ ጉዳይ ለመምከር፣ ስለ ሀገራዊ ጉዳይም ለመምከር ነው እንቅስቃሴው። አዲስ አበባ ጉዳይም ደግሞ ጥያቄዎቹ ፖለቲካዊ ይዘት ቢኖራቸውም የስልጣን ጥያቄ አይደለም፣ የመብት ጥያቄዎች ናቸው። ይህንን ማንኛውም ከአዲስ አበባ የሁሉም ነች ካለ መቀሌ ያለ ኢትዮጵያዊ ዜጋ ስለ አዲስ አበባ ከተማ ያገባዋል ማለት ነው። ወለጋ ላይ ያለ ኢትዮጵያዊ ዜጋ ስለ አዲስ አበባ ከተማ ያገባዋል ማለት ነው። ደቡብ ክልል ያለ ኢትዮጵያዊ ዜጋ ስለ አዲስ አበባ ከተማ ያገባዋል ማለት ነው። ባህር ዳር ላይ፣ ጎንደር ላይ ያለ ኢትዮጵያዊ ዜጋ ስለ ከተማው ምክንያቱም የሀገሪቷ መዲና ነች እኮ አይደል? ከዛም አልፋ የአፍሪካ ህብረት መቀመጫ ነች፣ የዲፕሎማቶች መቀመጫ ነች። ከዛም አልፎ ማለት ነው ከነዋሪውም አልፎ ማለት ነው። ስለዚህ ምንም ተደብቆ ስለ ከተማ ጉዳይ ከአዲስ አበባ ከተማ ውጭ ሄዶ መወያየት ጤናማ ነው እንጂ በምንም አግባብ መጥፎ ሊሆን አይችልም። ይሄን የተደረገው እና የባህር ዳር ጉዳይ አራተኛ አምስተኛ ደረጃ የመጣ ጉዳይ ነው እና ከሰኔ 15 በፊት ነበር ሞር እንደውም ስንታየው ጉዳዩን ያውቋል። ከሰኔ 15 በፊት በነበረው ቅዳሜ ነበር ፕሮግራም ተይዞ የነበረው። ግን በዛ ወቅት ላይ የማትሪክ ፈተና ነበረ እና ኢንተርኔትም ዝግ ነበር። ፕሮሞሽንም ለመስራት ኢንተርኔት ዝግ ስለነበር ያው የመረጃ ልውውጥ አሁን ላይ የምናደርገው በማህበራዊ ሚዲያ ነው። ያ ዝግ ስለነበረ ነው በዛ ወቅት ላይ እንደውም ጉዳዩንም ለማስተባበር ስንታየውም በቦታው ሄዶ ነበር እና የኢንተርኔት መዘጋት ጉዳይ ነው ወደ እዚኛው ሳምንት ያመጣው ማለት ነው። ከዛ አጋጣሚዎች ናቸው የተገናኙት። እኔና እስክንድር እኮ ማታ ስንሄድ እዛም እንደተፈጠረ እኮ አላወቅንም። ከአየር ላይ ከፕሌን ስንወርድ ነው ከተማው ላይ ችግር ተፈጥሯል ተብሎ ባህር ዳር ኤርፖርት ነው አድረን በነጋታው የተመለስ ነው ማለት ነው። የተፈጠረውም ችግር እንግዲህ ሰምታችሁታል እንጂ ሆን ተብሎ የተደረገ ሳይሆን አጋጣሚ የፈጠረው ነገር ነው እንጂ እንዳውም ስብሰባው የነበረው ከሰኔ 15 በፊት በነበረው ቅዳሜ ነበረ። ግን ኢንተርኔት ተዘግቶ ስለነበረ ለማትሪክ ፈተና ስርቆትን ለመከላከል አንድ ሳምንት ኤክስቴንድ አደረገና ከዚህኛው ጋር ተገናኘ ማለት ነው። እሺ፣ እንደ አዲስ አበባ ባላደራ ምክር ቤት የተለያዩ ብዙ አባላት አሏችሁ። የተጓዟችሁን በሙሉ ደግሞ እስር አላጋጠማችሁም። ተመርጣችሁ ነው የታሰራችሁት እና እናንተ ላይ እንደ ድርጅት ከሆነ ክሱ ጠቅላላ ድርጅቱ ላይ ክስ ይመሰረት ነበር መንግስት። ግን እናንተ ተመርጣችሁ የታሰራችሁበት ምክንያት ምንድን ነው? እናንተም ብቻ ፖሊስ የመረጠበት ምክንያት ምንድን ነው? መልካም፣ ቆንጆ ጥያቄ ነው። እንግዲህ በእኛ ግምት ቅድም ያነሳው ወሳኝ ነጥብ ነው። በተለይ የፖለቲካ
ጫና ያለው እስር ነው። ምክንያቱም እስራችን ብቻ ሳይሆን ሂደቱ ራሱ ጫና አለው። ከእንደገና ከታሰርን በኋላ ደግሞ የተጠየቅንበት ሂደቱ የመንግስት ከፍተኛ አመራሮችን ነው ገላቸዋል የተባል ነው። መፈንቅለ መንግስት አሲራቸዋል የተባል ነው። ከዛ ጋር የሚያገናኝ ምን አይነት ኮዝ አላቸው? ፖሊስ ምን ይዟል? እሱን አይደለም እኛን እየጠየቀን የነበረው። የአዲስ አበባ ባላደራ ምክር ቤት ምን አስፈልጋችሁ ነው? የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ለምንድን ነው የማታሰሯቸው? የአዲስ አበባ ጥያቄ ተመልሷል የሚል ነው። ፖሊስ ይሄ አንድ አያገባውም፣ በዚህ ጉዳይ ላይ ምርመራ ማድረግ የለበትም። እና ይሄ ጫናው ራሱ ነው ወደዛ ሁኔታ ውስጥ በደንብ የተደራጀ እንቅስቃሴ። እንደውም አንዳንድ ፖሊሶች እኛ በእናንተ ጉዳይ ላይ ምርመራ እያልን መጠየቅም ሰልችቶናል፣ ወይ መልቀቅ ያስገብተን ብንሄድ ይሻላል፣ ከአቅም በላይ ነው ብለው በጣም ከልብ የሚያዝኑ ደግሞ መልካም ሰዎች አሉ፣ ቅን ሰዎች አሉ። ይህም መናገር ያስፈልጋል። እና ሁኔታው ለእኛ ብቻ ሳይሆን ለእነሱም አስጨናቂ ነበር ያሳለፍ ነው ማለት ነው። አዎ፣ አሁን ወደ ምርመራው እንዴት እንደተያዛችሁ እንግባ። ግን እናንተ ላይ ብቻ ትኩረት የተደረገበት ምክንያት ወደ እሱ እንመጣለን። አሁን በተለይ መሪያችሁ ጋዜጠኛ እስክንድር ነው። እሱ አልተያዘም፣ እናንተ ነው የተያዛችሁት። ና ለምን ይመስላችኋል? እኮ እሱ ላይ ስመጣ ይሄኛው መነሻውን በደንብ እያስረዳው ከሄድኩኝ ይሄኛው ደግሞ የበለጠ ሰው እንዲረዳልን ብለን ነው። ጋዜጠኛ እስክንድር ነጋን መያዝ ለምን አልተቻለም ያልከው፣ እሱን ከመያዝ ይልቅ በአካባቢው ላይ ምናልባትም አክቲቭ ሆነው የሚንቀሳቀሱት የምክር ቤት አባላትን በመያዝ እሱ የሚሰራውን ስራ ማዳከም እንችላለን የሚል በጣም ተራ የሆነ የፖለቲካ ስሌት ነው። እኛን ስለያዙ የእስክንድር እንቅስቃሴ አይቆምም። እስክንድር ታስሮም ቢታሰርም የሚታገል ሰው የትላንት በህዋት ዘመንም ያየ ነው። እስር ቤትም ሆኖ ሀሳቡን ይገልጻል፣ ውጭም ሆኖ ሀሳቡን ይገልጻል። ተቋማዊ አስተሳሰብ ያለው ሰው ነው፣ ግለሰብ የምትለውም አይደለም። ስለዚህ ኤልያስን እና ስንታየውን በማሰር እስክንድርን መግታት አይቻልም። ሀሳቡን ነው እነሱ መመለስ ያለባቸው። ሀሳቡን መመለስ ካልቻሉ ደግሞ ሰውን በማሰር መፍትሄ አይገኝም። እኛ የጠየቀ ነው ፍትሐዊ ጥያቄ ነው፣ የእኩልነት ጥያቄ ነው። የአዲስ አበባ ህዝብ እኩል በዚህ ቦታ ላይ ሀብቱ ጥሮ ግሮ በኖረባት ከተማ ላይ የሁሉም ብዝሃነትን ባለባት ከተማ ላይ እኩል እንደ ማንኛውም ዜጋ መሰረታዊ የሆነ አገልግሎት ማግኘት አለበት። እሱ የመረጠው የከተማ አስተዳደር መሆን አለበት። እሱ የሚፈልገው ጸጥታው የሚያስጠብቀው ፖሊስ መኖር አለበት። ስለዚህ አዲስ አበባ ነዋሪ የአዲስ አበባ ያነሽ ስንል የኢትዮጵያ ነሽ ማለታችን ነው። ስለዚህ የእኩልነት ጥያቄ ነው የጠየቅነው። ይህንን ጥያቄ ለምን ጠየቃችሁ ተብሎ ነው ወደ እስር ቤት የሚያስገቡን። ይህንን ጥያቄ ለምን ጠየቃችሁ ተብሎ ነው መግለጫ አትሰጡ የምንባለው። ይህንን ጥያቄ ለምን አነሳችሁ ተብሎ ነው አዳራሽ ስብሰባ እንዳናደርግ የተባለው። እናውቃለን እኮ አዳራሽ ስብሰባ እኮ ሁሉም ቦታ ላይ ሄደን ጠይቀን ከከተማው አስተዳደር የተሰጠን ደብዳቤ ስላለ ለእናንተ እንደውም ስብሰባ አንፈቅድም ነው የሚሉን። ሆቴሎቹማ እንደውም እንድንመጣባቸው አይፈልጉም። ግዳጅ ነው ተገደን ነው ያለ ነው የሚሉት። እና እኛ እንደውም እኛ መግለጫ ለመስጠት ከፍለን ከጨረስን በኋላ ራሱ ቴላውን እንደ ምሳሌ እንኳን ብናይ ለደህንነታችሁ በጣም አስቸጋሪ ስለሆነ እዚህ አትሰጡም ያለን ፖሊስ ነው። እና ፖሊስ ራሱ መንግስታዊ ተቋሙን ተጠቅሞ ነው እኛን እያጨናገፈን ያለ። እና ህዝቡን ራሱ የማይወክል የመንጋ አስተሳሰብ ከመላካቸውም በላይ እነዚህ ኃይሎችን እንኳን ፖሊስ ተቆጣጥሮ የህግ የበላይነት ማስጠበቅ እንኳን አልቻለም። አንዳንድ ቦታ ላይ እንደውም ለመደብደብ ሁሉ የሚቃጣበት ሰዓት ሁሉ ነበር። መግለጫ ላይ መጥተው የሚፎክሩ ኃይሎች ፖሊስ እያየ የሚያልፋቸው ጊዜ ነበር። እና እኛ የእነሱን ያህል እንኳን አላጠፋንም ስንታሰር። እና ሂደቱ ራሱ ከመነሻው ጀምሮ ስናየው እኛን እየታገለ ያለው አንድ በውጭ በኩል የኔነት ስሜት ያለው ነጣቂ አስተሳሰብ ብዝሃነትን የማያማክል ሁሉንም ነገር መውሰድ የሚፈልግ ኃይል በውጭ በኩል ያለ አስተሳሰብ አለ። ይህንን አስተሳሰብ ደግሞ የሚቀበለው ደግሞ የመንግስት ሲስተም ውስጥ ያለ ኃይል ደግሞ አለ፣ ስልጣን ያዘ ኃይል አለ ማለት ነው። ስለዚህ ሁለቱ ተዳብሎ ነው እኛን እየተዋጉ ነው ያሉት ማለት ነው። ግልጽ ጦርነት የተባለው ይሄ ነው፣ የሁለቱ ድምር ውጤት ነው ጦርነቱ። ይሄ ደግሞ በተጨባጭ መሬት ላይ ያየነው ነው። እና ባህር ዳር ሄደን አዲስ አበባ ላይ ስንመጣ ከወንጀሉ ጋር የሚያገናኝ ነገር እንኳን አልተመረመርም። ለምን ሄዳችሁ አልተባለም።